ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ከዚህ በመቀጠል የምንሄደው አባታችን ሊቀ ትጉሃን ገብረ መስቀል በዚህ ተገኝተዋል። ቀጥታ ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መጋቢ አእላፍ ጥዑመ ልሳን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ መምህራነ ወንጌል ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ከሩቅም ከቅርብም በእመቤታችን አማላጅነት በመድኃኔዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? የእመቤታችን ረድኤቷ በረከቷ አማላጅነቷ አይለየን። እግዚአብሔር በደስታ የሚሰጠውን ይወዳል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ የምታገኙት ኃይለ ቃል ነው። እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ሶስት ስጦታዎች አሉ። እነዚህን ነው የምነግራችሁ። የመጀመሪያው ስጦታ ልጅ ሆይ በል ውስጥ ልብህን ስጠኝ። አዎ፣ እግዚአብሔር በመጀመሪያ የሚፈልገው የሰው ልብ ነው። በደስታ እንድትሰጡት ጥርጥር የሌለበት ምንፍቅና የሌለበት ክህደት የሌለበት ንጹህ ልብ እግዚአብሔር ይፈልጋል። አቤቱ ጌታ ሆይ ንጹህ ልብ ፍጠርልኝ። አዎ፣ እንግዲህ እግዚአብሔር አው በታላቁ ነቢይ በኤርምያስ አድሮ እንዲህ አለ፣ የሰው ልብ ጠማማ ነው፣ የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል ይላል። ልባቸው የከዳቸው ብዙ ናቸው። ልብ ሲከዳ ከሃይማኖት ይወጣል። ልብ ሲከዳ ራስን ማጥፋት ይመጣል። የሚገላገሉ መስሏቸው መርዝ ጠጥተው ዛፍ ላይ ተሰቅለው የሚሞቱ ብዙ ናቸው። ከልባቸው ጋር ስለተያያዩ ማለት ነው። አድነን በሉ። አዎ። ስለዚህ ሌላው በልባቸው ሲከዳቸው የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል። ልብ በሉ፣ ከድንግል ማርያም ተጣልተው፣ ከወላዲተ አምላክ ተጣልተው። እንግዲህ ልብ በሉ፣ ብዙ የተመረጡ ሴቶች አሉ። ከነዚህ ሁሉ አንቺ ትበልጫለሽ። ወላዲተ አምላክ እኮ የጌታ የኢየሱስ ክርስቶስ እናት ናት።
ለእግዚአብሔር እናትነት የተመረጠች ከሰማይ ከምድር ትበልጣለች። ከሰው ፍጥረት ሁሉ ትበልጣለች። አንቺ ከሴቶች ሁሉ ትበልጫለሽ። እግዚአብሔር ልብህን ስጠኛል። አያውቀውም እንደ ልባችንን። ግን በደስታ በፈቃዳችሁ እንድትሰጡ ነው። እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም። አዎ፣ ልባችሁ ሲዋረድ፣ አዎ፣ ራሳችሁን ስትሰብሩ፣ የሚሰብረው ደግሞ ጾም ነው፣ ስግደት ነው፣ ለእግዚአብሔር ራስን መስጠት ነው። ያን ጊዜ የተሰበረ ልብ ይኖራቸዋል። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን የሚፈሩ ሰዎች ልባቸው ይሰበራል፣ ራሳቸውን ያዋርዳሉ። ራሱን የሚያዋርድ ደግሞ ማን ከፍ ያደርገዋል? ንገሩኝ። አዎ፣ ራሳችሁን ብታዋርዱ በእግዚአብሔር ፊት ማለት ነው። ለእግዚአብሔር የተዋረደ ልብ እግዚአብሔር ያከፍ ያደርገዋል። እግዚአብሔር ቀና ያደርገዋል። እግዚአብሔር አይዞህ ይላል። ስለዚህ ነው ልብህን ስጠኝ። ልባችሁን ለእግዚአብሔር ስታስረክቡት፣ አዎ፣ ያን ጊዜ እግዚአብሔር ያጠረዋል። ያን ጊዜ እግዚአብሔር ያጥበዋል። ያን ጊዜ እግዚአብሔር ያሳምረዋል። ያን ጊዜ እግዚአብሔር ለራሱ ማደሪያ ያደርገዋል። ቀደሰ ማህደሮ ልዑል ይላል። እግዚአብሔር ማደሪያውን ቀደሰ ይላል። እግዚአብሔር የተቀደሰውን መቅደሱን እሱ ይቆጣጠረዋል። ሁሉም በእግዚአብሔር ስር ነው። ሁሉም ከእግዚአብሔር ነው የተገኘው። ሁሉም ፍጥረት፣ የምናየው ዓለም በሙሉ በእግዚአብሔር እጅ የተፈጠረ፣ እግዚአብሔር የሚገዛው፣ እግዚአብሔር የሚመራው፣ እግዚአብሔር የሚያፈርሰው፣ እግዚአብሔር የሚሰራው ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ እግዚአብሔር አዎ በደስታ የሚሰጠውን ይወዳል። በእምነታችሁ በደስታ የመጣችሁ እመቤታችንን ፈልጋችሁ የመጣችሁ እግዚአብሔርን ፈልጋችሁ የመጣችሁ ከነ ልጇ ታገኟታላችሁ። እሺ፣ ለሰው እኮ ነው የተሰጠች በመስቀሉ ስር አይደለም ወገኖች? ስለዚህ አምላካችን የድንግል ማርያም ልጅ እንዲህ አለ፣ ከዛሬ ጀምሮ እናት አባት እንደሌላቸው ልጆች አልተዋችሁም፣ ልጆቼ ብያችኋለሁ። ስለዚህ የወላዲተ አምላክ ፍቅር ያላችሁ ሰዎች ቀጥታ ልጇን ታገኙታላችሁ። እሺ፣ ወላዲተ አምላክ ቀድማለች፣ እሱ ይከተላል። እሷ አስገኝ ናት፣ የኢየሱስ ክርስቶስ አስገኝ ናት። የሚበላውን የሚጠጣውን አስገኝተሽልናልና ከፍ ከፍ እናደርግሻለን፣ እናመሰግንሻለን ነው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም የመጀመሪያው ስጦታ ራስን መስጠት፣ ልብን የቀናውን ልብ ከክፋት፣ ከምቀኝነት፣ ከተንኮል፣ ከቅናት፣ አዎ ከዚህ የራቀ ልብ። ቅናት እኮ የሰይጣን ነው። ልባችሁን በዚህ አትቆልፉት። እሺ፣ በዚህ የተቆለፈ ልብ መጥፎ ነው። ንጹህ ልብ ያለው ሰው ቂም አይዝም። አዎ፣ በማርቆስ ወንጌል ምዕራፍ 11 ቁጥር 25 እንዲህ ይላል፣ የወንድሞቻችሁን ኃጢአትና በደል ይቅር ብትሉ የሰማይ አባታችሁ እግዚአብሔር ይቅር ይላችኋል። የሰውን ኃጢአት የሰውን በደል ይቅር የማይል ይቅር አልለውም ይላል። ታዲያ ምን ይጠቅማችኋል? ቂም በቀል ይጠቅማል? ይጠቅማል ወገኖች። ጌታ ኢየሱስ ክርስቶስ እንኳን የሚያደርጉትን ያውቁትምና ይቅር በላቸው እኮ ነው ያለው። ይቅር ለእግዚአብሔር፣ ለእግዚአብሔር ትቻለሁ። ለእግዚአብሔር የተሰጠ ነገር ይጠቅማችኋል አይጠቅማችሁም? አዎ፣ ለእግዚአብሔር ትቻለሁ ካላችሁ እግዚአብሔር ደግሞ በቀል የኔ ነው አለ። እናንተ ለእግዚአብሔር ከሰጣችሁ ጉልበቱ እግዚአብሔር ካለ፣ መሳሪያው እግዚአብሔር ካለ፣ እግዚአብሔር በሉ እስቲ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችኋል። እግዚአብሔር ስለ እኛ ይዋጋል አይዋጋም? ንገሩኝ። አዎ፣ ባካችሁ እናንተ ምላስ አለን፣ እጅ አለን፣ እግር አለን፣ ጉልበት አለን፣ ገንዘብ አለን፣ ኃይል አለን ብላችሁ አትዋጉ። እሺ፣
ቅዱስ ጳውሎስ ይህንን ነው ያለው። እጃለን እንደ ጉንድሽ ሆናል፣ እግር እያለ እንደ አንካስ፣ ምላስ እያለ እንደ ዲዳ ሆን። ስለ ክርስቶስ ያልሆነው ነገር የለማል። ስለ ክርስቶስ ለክርስቶስ የማይት እለት እለት እንደ በጎች ስንታረድ እንውላለናል። ለክርስቶስ ብትታውት ትጠቀማላችሁ አትጠቀሙ ነገሩ? በማይረባ ነገር ልባችሁን ቆልፋችሁ በቂም በበቀል በክፋት በመቀኝነት በክፉ ነገር መርዛችሁ ልባችሁን ከእግዚአብሔር ጋር ብትጣሉ ይጠቅማችኋል? ከእግዚአብሔር ጋር መከራከር ይቻላል? አይቻለም ወገኖች። ሳላውቅ ነው እንዲህ ነው እንዲህ ነው። አይዋጣም። አመጽ፣ ሽንገላ የምትናገር አንደበት ትዘጋለች ይችላል ወገኖች። እግዚአብሔር ጋር መከራከር አይቻልም። ዛሬ ራሳችሁን ግዙ። ጾም ማለት እኮ በቃ ስጋን መግዣ ልጓም ማለት ነው። ራሳችሁን ልትቆጣጠሩበት፣ ልባችሁን ልትቆጣጠሩበት። ደግሞ ስጋ ብዙ ነገር ይፈልጋል። ስጋዊ ነገር ያሸነፋቸው በጣም ብዙዎች ናቸው ወገኖች። ነፍሳችሁ ካሸነፈች ግን፣ የነፍስ ፈቃድ በስጋችሁ ላይ ከነገሰች ግን አያችሁ፣ እናንተ ከእግዚአብሔር ጋር ትኖራላችሁ። ደስ ያለው ሰው ልቡን ለእግዚአብሔር ይሰጣል። ልብ ለእግዚአብሔር ሲሰጥ ደግሞ ቂም በቀል መተው ነው። ገብቷችኋል? ገብቷችኋል ወገኖች? ቂማችሁን መተው ነው። ቅናታችሁን መተው ነው። የሚያናድድ ነገር፣ የሚያሰናክል ነገር፣ ክፉ ነገር ተናግራችሁ እንዳትረክሱ መጠንቀቅ ያስፈልጋል። ጌታችን የመድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 10 ጀምረን ስንመለከት ሰውን የሚያረክስ ሰባት ነገር እንዳለ ተጽፏል። አንዱ የሚያረክሰው ከልብ የሚወጣ ክፉ ነገር ነው። ስድብ፣ ምንዝርነት፣ መግደል፣ መስረቅ አሁን እያለ ይዘረዝራቸዋል። ስለዚህ አይንም ጾም ነው ወገኔ፣ ጆሮም ጾም ነው። ጾም የነፍስን ቁስል ትፈውሳለች። ቅዱስ ያሬድ ደግሞ ምን አለ? አይን ይጹም፣ ጆሮ ይጹም፣ ልሳን ይጹም አለ። ይሄ ነው ጾም። ምናልባት ስጋና ወተት ትርፍ ነው። ክፉ ነገር ሰውን ማሳዘን ነው ወይስ እህል መብላት ነው? ሰውን ማሳዘን ክፉ ነው። ሰው በአንደበታችሁ፣ ምክንያቱም ካፋችሁ የሚወጣው ነገር ሰው ልብ ውስጥ ይቀመጣል። ገብቷችኋል? ሰውን ባይጎዳም ልብ ውስጥ ግን ይቀመጣል፣ እናንተን ያረክሳል። የሚሳደብ በገሃነም ይፈረድበታል ይላል ማቴዎስ ወንጌል ምዕራፍ 6 አንብቡት። ስለዚህ እናቶች ልባችሁን ከገራችሁት፣ ልባችሁን ካሸነፋችሁ፣ እግዚአብሔርን ተቆጣጠረው ካላችሁት ይቆጣጠረዋል። ልብ አምላክ እኮ ዳዊት የተባለው ራሱን ለእግዚአብሔር ሰጠ። እንዲህ አለ፣ አብረን እንጸልየው በመዝሙር አምሳሌ። አቤቱ ጌታ ሆይ ንጹሕ ልብ ፍጠርልኝ፣ ዓይኖቼን ከክፉ ከልክል፣ ለከንፈሮች ጠባቂ አኑረ። አይጠብቅም እግዚአብሔር? ከንፈሮቻችንን አይቆጣጠርም እግዚአብሔር? ልባችንን አይቆጣጠርም እግዚአብሔር? ይቆጣጠራል። እናንተ ግን በገዛ እጃችሁ ወደ እግዚአብሔር መቅረብ ያስፈልጋችኋል። ምክንያቱም ዲሞክራሲው ዛሬ ሰዎች ያመጡት ሳይሆን መጀመሪያ እግዚአብሔር የሰጠው ነው። እሳትና ውሃ አቀረብኩልህ፣ ወደ መረጥከው እጅህን ስደዳል። በእግዚአብሔር ሕግና ስርዓት ብትኖር የእግዚአብሔር መንግስት በአንተ ደጅ ቀርባለች፣ በመካከልህ ናት። ስለዚህ ልበ አምላክ ዳዊት ይሄ ስለገባው አቤቱ ዓይኖቼን ከልክላል ክፉ እንዳያዩ፣ ጆሮቼን ከልክል ክፉ እንዳይሰሙ፣ ከንፈሮቼን ከልክል አዎ ጠባቂ አኑርለታል ክፉ እንዳይወጣ ከአንደበቴ። ወንድሙን በሉ በቀስታ የሚያማ እሱ ነፍሰ ገዳይ ነው ይላል። ሰው ገድሎ ደግሞ ጽድቅ የለም ንስሐ ካልገቡ። ክርስትናው የሚጠይቀው ይሄንን ነው። ስለዚህ ልባችሁን እግዚአብሔር ይቆጣጠር፣ ልባችንን እግዚአብሔር ይቆጣጠር፣ እምነታችንን ያጽናልን እግዚአብሔር። ስለዚህ የመጀመሪያው ስጦታ ንጹህ ልብ ለእግዚአብሔር ማስረከብ ነው።
ሁለተኛው ደግሞ እግዚአብሔር የሚወዳቸውን አይጥላቸው። ይወደናል አይወደንም? አዎ፣ እግዚአብሔር የሚወዳቸው ከዓለም እድፍ ራሳቸውን ይጠብቃሉ። ምንድነው የዓለም እድፍ? አዎ፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይሄ የዓለም እድፍ ነው። በስጋ የተገለጠ ኃጢአት የዓለም እድፍ ነው። ስለዚህ ከዓለም እድፍ ሰውነታችንን የምንጠብቀው በንስሐ። ስንቶች ናችሁ ንስሐ ገብታችሁ ጾም የጀመራችሁ? አሁን በዛ በቅበላው በጾሙ ሲጀመር የበላችሁበትን ዕቃ አጥባችኋል አላበቀባችሁ? ሳህኑ፣ ኩባያው፣ ፍሪጁ፣ ዕቃው፣ ስጋ የጾም የነካው በሙሉ ታጥቧል አልታጠበም? ንገር። እናንተስ ኩባያና ሳህኑ ነው የጾመው ወይስ እናንተ ናችሁ የጾማችሁ? ንገር። አሁን ይኸውላችሁ ችግሩ ስጋ ነው። የማይጾመው ዕቃ ታጠበ? የሚጾመው ዕቃ አልታጠበ? ከነፍስ አባታችሁ ጋር ተገናኝታችሁ ከዓለም እድፍ በንስሐ ታጥባችሁ ሰውነታችሁን ጠብቁ። የተጣላ ሰው ከእግዚአብሔር ጋር መታረቅ። ሰው ከሰው ጋር እንኳን ሲጣላ ይጨነቃል አይደለም ወገኖች? ኃጢአት ሲሰሩ ደግሞ ከማ ጋር ነው ጥሉ? ከእግዚአብሔር ጋር ነው። እግዚአብሔር ደግሞ ልብንና ኩላሊትን ይመረምራል አይደለም ወገኖች? ንስሐ ገብታችሁ ከእግዚአብሔር ጋር ታርቃችሁ ከእግዚአብሔር ጋር ያላችሁ ሞት ቢመጣ እኮ አትፈሩ፣ አትጨነቁ። ብዙ ሰው የሚጨነቀው ኃጢአት ሲበዛበት ነው። ሞት እኮ ቅዱሳን ይለምናሉ። ቅዱስ እስጢፋኖስ የሰማዕታት መጀመሪያ ነው። ስለ ክርስቶስ በድንጋይ ተቀጥቅጦ የሞተ ሰማዕታት እድለኞች ናቸው፣ የታደሉ። ታዲያ እነዚህ ሰማዕታት ወደ ሞት ነው የሚሄዱ። አያቸው፣ ወዴት? ወደ ቤታቸው፣ ወደ አምላካቸው። ጌታዬ አምላኬ አለ ቅዱስ እስጢፋኖስ፣ ጌታዬ አምላኬ ይህንን ውግረት ይህንን ድንጋይ አዎ እኔ ላይ ጭነዋል፣ አንተ ግን ኃጢአት አድርገህ አትቁጠርባቸው። እሱ ወደሚሻለው መሄዱን አውቋል። ሞት የሚያስጨንቀው ሰው ኃጢአተኛ ሲሆን ብቻ ነው። ወደ እግዚአብሔር ከቀረባችሁ ሁልጊዜ እንዲህ ትላላችሁ። ልበ አምላክ ዳዊት እንዲህ አለ፣ ዋላ ወደ ውሃ ይናፍቃል፣ እኔም ወደ አንተ ናፍቃለሁ። መቼ ደርሳለሁ? መቼስ ፊትህን አያለሁ? እንዲህ ነው ቅዱሳን የሚጸልዩት። አኑረኝ፣ እድሜ ቀጥልልኝ፣ ሀብት ስጠኝ፣ እንዲህ አድርግልኝ ብለው አይለምኑም ወገኔ። እኛ ነን ችግር የበዛብን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ የተዘጋጀ የተቀደሰ ሰውነት ያስፈልጋል ለእግዚአብሔር። ደግሞ ይሄን ቅድስና የምታገኙት በንስሐ። ንስሐ መቀበል የሚችለው ካህን ብቻ ነው። በምድር ያሰርከው በሰማይ የተሰረ፣ በምድር የፈታው በሰማይ የተፈለ፣ እንካ ስልጣን የመንግስተ ሰማያት ቁልፍ እኮ ነው የሰጠው እግዚአብሔር። ክብር ለመድኃኔዓለም ይሁን። ይሄን ተጠቀሙበት ነው። ሶስተኛውና መጨረሻው በዚህ ጾም መብላት ያለብን መብላት የሌለብን ነገር አለ። በቀራንዮ በጉ ታርዷል አልታረደም? ማን ነው በጉ? ኢየሱስ ክርስቶስ። በራእየ ዮሐንስ ምዕራፍ 7 ቁጥር 13 ላይ እነዚህ ጻዕዳ ነጭ ልብስ የለበሱ ከወዴት መጡ አለው ይላል። አድንቆ ነው፣ አደነቃቸው። ጻዕዳ ነጭ ልብስ ለብሰው ብርሃን ለብሰው ብርሃን ተጎናጽፈው በቀኝ የቆሙት እነዚህ ከወዴት መጡ? እነማን ናቸው አለው ይላል። መልአኩ ነው። እነማን ናቸው? እነዚህማ ከታላቁ መከራ በበጉ ደም ልብሳቸውን አጥበው አነጹ አለው። የጌታ ስጋና ደም ተከልክላችኋል? በዚህ ጾም መቀበል ይገባናል አይገባንም? ንገሩ። አያቸው። አሁን የምንበላው የምንጠጣው የክርስቶስን ስጋና ደም ነው። ራሳችንን አጥልተን ንስሐ ገብተን አዎ መተን ስጋው ደሙ ቢችል በየሳምንቱ ይቀበል፣ ባይችል በየአርባ ቀኑ ይቀበል፣ ባይችል በአመት ሶስት ጊዜ ይቀበል። ለጌታ ልደት፣
ለጌታ ትንሣኤ ለደብረ ታቦር በአመሶስ ጊዜ ይቀበል። ይህን ባያደርግ ግን ክርስቲያን ነኝ አይበል። ሥጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። እማይሞት እኮ ነው፣ እማይጠፋ እኮ ነው፣ እማይበላሽ እኮ ነው። አሁን ችግሩ ባል በሚስቱ ያመካኛል፣ ሚስት በባሏ ታመካኛል። በስራ በጎረቤት በምን በንግድ በምን እንዲ ከንግድ ጋር ከስልጣን ጋር ከምናምን ጋር ምን አያያዘው? ሳያምን እኮ አንድ ሰው አይቀበለውም። ገብቷችኋል? የመጀመሪያው የሚበልጠው እምነት ነው። እምነት የሌለው ሰው ስጋ ወደሙ መቀበል ስለማይችል ቀጥሎ ስጋ ወደሙ ነው። ስለዚህ እምነታችሁ ካለ እምነታችሁ እኮ ነው የሚበልጠው። በእምነቱ የማይኖር በእምነቱ ስጋ ወደሙ የማይቀበል ሰው እንዴት ነው የጌታን ፊት የሚያየው? እናንተ የአባት የቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ። መውረስ እኮ ነው ያቃተን፣ ሰጠን። እናቶቼ አባቶቼ፣ ልጆች ከሆን ወራሾች ነን። ስለዚህ ደግሞ የዓለምን እድፍ የሚያነጻው ስጋን የሚቀድሰው ኃጢአትን የሚደመስሰው ነፍስን የሚያድነው ስጋ ወደሙን የእድሜ ገደብ የለው። በዚህ እድሜ የሚባል የለም። ስጋ ወደሙ ተቀብላችሁ ጻዳ ነፍስ ይዛችሁ የአምላክን መምጣት መጠበቅ። ልጅ ሆይ ልብህን ስጠኝ። ምንህን ስጠኝ? ወደዚህ እንድትመለሱ እግዚአብሔር ይርዳችሁ። ስጋ ወደሙ እንድትቀበሉ እግዚአብሔር ይርዳችሁ። እግዚአብሔር በደስታ የሚሰጠውን ይወዳል። ስለዚህ አንደኛ ልባችሁን ስጡ፣ ሁለተኛ ስጋችሁን አንጹ፣ ሶስተኛ ስጋ ወደሙ ተቀበሉ። በዚህ እናንተ ወደ እግዚአብሔር ቀርባችኋል፣ እግዚአብሔርም ወደ እናንተ ቀርቧል። እግዚአብሔር ይፈጽምላችሁ፣ እግዚአብሔር ይፈጽምላችሁ፣ እግዚአብሔር ያድርግላችሁ። ወላዲተ አምላክ ከልጇ ጋር ምራት አስምረን ቸር አምላካችን ይክበር ይመስገን። ያስተማረን አምላካችን የተመሰገነ ይሁን። አባታችን በእድሜ ይጠብቅልን። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። አይናችን ነሽ ማርያም አንቺን አይንኩብ፣ የተዋህዶ ልጆች እንወድሻለን። ውድ ተመልካቾቻችን እንደምን ከረማችሁ? ዛሬ በቅኝት ፕሮግራማችን ጾመ ሐዋርያት ለምንድን ነው የምንጾመው? ምን በተባለው ቃል ተነስተን ነው የምንጾመው? በሚለው አንድ ትልቅ መምህር ጋብዘንላችኋል። የምታቋቸው መምህር ዛሬ ስለዚህ ጉዳይ እንነጋገራለን። መምህራችን አባታችን መጀመሪያ ስሞትንና የሥራ ድርሻዎትን ቢነግሩ። አመሰግናለሁኝ። ስሜ መጋቢ አዲስ ዳንኤል አለባቸው እባላለሁ። የሥራ ድርሻዬ በቀጨኔ ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም የስብከተ ወንጌል ክፍል ኃላፊ ነኝ። ጥሪያችንን አክብረው ስለመጡ እናመሰግናለን። ዛሬ ያዘጋጀነው ጥያቄ በማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ እንዲህ የሚል ኃይለ ቃል አለ። ፈሪሳውያን የጌታ ኢየሱስ ክርስቶስን የዮሐንስ ደቀ መዛሙርት ብዙ ይጦማሉ፣ ያንተ ደቀ መዛሙርት ደግሞ ይበላሉ፣ ለምንድን ነው? በኦሪቱ ሕግ እንደሚታወቀው ሁሉም አይሁዳውያን የሚጾሙ 8 ጾማት አሉ። የአስቴር ጾም አለ፣ የጾመ ሙሴ አለ፣ 40 ጾም የሚባል ጾመ ሙሴ በጾመ ኢየሱስ የተሰራበት ማለት ነው። ሌሎቹም ጾሞች አሉ፣ 8 ናቸው። ግን እኒህ ደግሞ በልዩነት ማክሰኞን ሐሙስን ይጾሙ ነበረ። እነዚህን ጾሞች ደቀ መዛሙርቱ አይጾሙም። በዚህ ምክንያት ሁልጊዜም ክርስቶስን
ጥያቄ መጠየቅ እሱን ነገር መፈለግ ለጻፍት ፈሪሳውያን የተለመደ ስለሆነ ጠየቁት። በዚህ ጊዜ ሲጠይቁት እርሱ መልስ ሰጥቷቸዋል። ሰዓታቸውም እስከ አርፍ ፀሐይ ነው መሰለኝ የሚጾሙት፣ እስከ ማታ ነው አይደለ? በነሱ ጾም የተወሰነው ጾም ሁሉ ጊዜም ከዘጠኝ ድረስ ነው። ዘጠኝ ድረስ ይጾማሉ፣ ከዘጠኝ በኋላ ይበላሉ። እሁድ እንዳሆኑ ሰንበት አይደለችም፣ በዛ ጊዜ ስራ ስለነበረች ይጾማሉ። ማክሰኞን ይጾማሉ፣ ሐሙስን ይጾማሉ። በእነዚህ ቀኖች በሚገባ ነው የሚጾሙት። ይሄ ማለት ግን ጸሐፍት ፈሪሳውያን ብቻ ሳይሆኑ እንዲሁ ፈሪሳዊ የሆነ ተምሬያለሁ የሚለው ሁሉ ማለት ነው። በተለየ እነዚህን ሁሉም አይሁዳዊ ስምንቱን ጾማ ሲጾም፣ እነዚህ ግን በተለየ እንደ ወግ አጥባቂም ይሉታል። ማለት ይህ ጌታችን ሲመጣ በጣም ሲያስቸግረው የነበሩ እነሱ ናቸው። እኛና ፈሪሳውያን ብዙ እንጾማለን፣ ያንተ ደቀ መዛሙርት ግን አይጾሙም ብለው ዮሐንስ ደቀ መዛሙርትም ፈሪሳውያንም ሲጠይቁት እነሱን አዋቂ አድርገው እነሱን ጻድቃን አድርገው እነሱን ጾሚ አድርገው ደቀ መዛሙርቱን እየነቀፉ ነው፣ በእነሱ አካሄድ ማለት ነው። እነዚህ ፈሪሳውያን የሚባሉት ከካህናትም ሊሆኑ ይችላሉ፣ ከሌዋውያን ከሚባሉትም ሊሆኑ ይችላሉ። ካህናት የምንላቸው የአሮንን ልጆች ነው። ሌዋውያን የምንላቸው ከሌዊ የተወለዱ የዛው የአሮን ወንድሞቹ። ግን ሌዋውያን ስራቸው የመስዋዕት ሲቀርብ የካህናት ረዳት ማለት ናቸው። በአሁኑ ካህኑን የሚረዳው ዲያቆኑ ነው የሚላላከው። የዛ ጊዜ ግን ሌዋውያን የሚባሉት ካህኑን ይላላኩታል። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ሁለቱንም ይዟል ማለት ነው። ማለት ብሉይ ኪዳንንም አዲስ ኪዳንንም፣ የብሉይ ኪዳን መጨረሻው የአዲስ ኪዳን መጀመሪያው ነው ማለት ነው። ይህ ማለት ምን ማለት ነው? ዮሐንስ በብሉይ ኪዳን መጨረሻ በአዲስ ኪዳን መጀመሪያ ይገኝ እንጂ የሚያስተምረው ግን አዲስ ኪዳንን ነበረ። ያኛው እንደተፈጸመ ይህኛው እንደተጀመረ ነው የሚያስተምራቸው የነበረ። ከዛ በፊት እኮ የወንድሙን ሚስት ወንድሙ እንዲያገባ ስራ ሰርቶላቸዋል ሙሴ። ግን ሄሮድስን እይደለወ ከታውስ ቢስተሆ ከፊልጶስ የወንድም የፊልጶስን ሚስት ልታገባ አይገባህም ብሎ ሐዲስ ኪዳንን ነው እያስተማረ የነበረ። በሐዲስ ኪዳን ይሄ ነገር አይደረግም፣ ክልክል ነው። ስለዚህ ትምህርቱ የሐዲስ ኪዳን ትምህርት ነው። ነገር ግን የብሉይ መጨረሻ የሐዲስ መግቢያ ብላ ቤተክርስቲያን ታስተምርለታለች። አልተቃወሙትም? ትምህርቱን ሲቀይረው አዲስ ኪዳን ሲያስተምር እንዴት አልተቃወሙትም? የማይቃወሙትስ ሊከተሉች አሉ። የማይቃወሙበት ምክንያት ፈሪሳውያን ጸሐፍት የሚባሉት ያው ህጉን እየጻፉ የሚያስተምሩ ናቸው። ፈሪሳውያን ደግሞ ህግ ጠባቂዎች፣ ጾሚዎች ነን የሚሉ ጸላዮች ነን የሚሉ ናቸው። እነዚህ ዮሐንስን ያልተቃወሙበት ምክንያት ህዝቡ እስመ ከመ ነቢይ ይሬእይዎ ለዮሐንስ፣ ዮሐንስን እንደ ነቢይ ያዩት ነበር ነው የሚለው። እንደውም እኮ አንድ ቀን ጥያቄ ጠይቀውታል ጌታችን ኢየሱስ ክርስቶስን። መቼም ለጸሐፍት ፈሪሳውያን ጥያቄ የተለመደ ነው፣ ለማሳሳት ነው ነገሩ። በማን ስልጣን ነው ይህንን የምታደርገው ብለው ሲጠይቁት እሱም መልሶ ነው የጠየቃቸው። እንደውም የትርጓሜ መምህራን የማይገባ ጥያቄ የሚጠይቋችሁን ሰዎች መልሳችሁ ጥያቄ ጠይቋቸው፣ ይህንን የተማርነው ከክርስቶስ ነው ይላሉ። ከዛ መልሶ ምን አላቸው? ዮሐንስ ጥምቀት ከሰማይ ነው ከምድር አላቸው። ከሰማይ ነው ብንለው ለምን አላመናችሁበትም ሊለን ነው። ከምድር ነው ብንለው ህዝቡ እንደ ነቢይ ያከብሩታልና ህዝቡን እንፈራለን ብለው አናውቅም እንበሉ አሉ። አናውቅም አሉት። እንግዲያስ እኔም አላውቅም ብሎ መለሰላቸው። ስለዚህ ዮሐንስን ያከብሩት የነበረ ህዝቡ ስለሚያከብረው፣ ህዝቡ ያከበረውን ደግሞ የተወሰኑ ግለሰቦች ቢጠሉት ምንም ማምጣት አይችሉም። በራሳቸው ነው ችግር የሚፈጥሩት። እና ህዝቡ እንደ ነቢይ ያከብረዋል፣ ቃሉን ይሰማዋል፣ እየመጡ ይማራሉ። ነጋዴዎቹም መጥተው ሲያስተምራቸው ትምህርቱ ሲገባቸው ምን እናድርግ ሲሉት አብዝታችሁ ትርፍ አትውሰዱ፣ ወታደሮቹም መጥተው ሲያስተምራቸው ሲገባቸው ምን እናድርግ ሲሉት ደሞዛችሁ ይብቃችሁ፣ ቀራጮችም መጥተው እንዲሁ ምን እናድርግ ሲሉት ትምህርቱ ገብቷቸው ከሚገባ በላይ አትቅረጡ፣ ምክንያቱም 50 ብር ወይም 100 ብር እንዲቀበሉ ተብለው ከሆነ የዛ ጊዜ ቀራጮች 150 አድርገው 50ውን ለራሳቸው ይወስዱ ነበረ። ይህ ስለሆነ እንዲህ እያደረገ ይመክራቸውና ይወዱትም ነበር ህዝቡና። ስለዚህ ዮሐንስን መቃወም ያልቻሉበት ህዝቡ እንደ ነቢይ ያከብሩ ስለነበረ ማለት ነው።
ጌታ ኢየሱስ ክርስቶስ አንድ በዚህ ላይ የተናገረው ነገር ነበር። ምንድነው ያለው? ዮሐንስ በመድረ በዳ እየሰበከ መጣ። ስለማይበላ ስለማይጠጣ እናንተም አጋንንት እንዳደረበት አቆጠራችሁት። የሰው ልጅ እየበላና እየጠጣ መጣ። እናንተም ከቀራጭና ከኃጢአተኞች ጋር የሚበላና የሚጠጣ አደረጋችሁት ብሎ ይህንን በመሰለ ትምህርት አቅርቦላቸው ነበር። ምን ለማለት ነው ዮሐንስን እንደብድ የቆጠሩበት ምክንያት? መልካም። ዮሐንስ አሁን ጻፍት ፈሪሳዊ እነዚህ አይሁድ ከክፋታቸው የተነሳ ዝም ብሎ ሳይበላ ሳይጠጣ ዮሐንስ ያስተምራቸው የማጋኒን አድሩበታል፣ የማያስበላ የማያስጠጣ ጋኒን አድሩበታል ብለው ዮሐንስን ይነቅፉ ነበር ሳይበላ ሳይጠጣ። ምክንያቱም እሱ የኖረው በገዳም ነው፣ ለማስተማር ብቻ ነው የወጣው። የማስተማር ጊዜው ሲደርስ ነው እንግዲህ በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈ ውጣ ተብሎ ሊያስተምር የወጣው ወደ ከተማ። ብዙ ጊዜ አባቶች ዮሐንስንም ስናይ እንግዲህ ዮሐንስ የብሉይ ኪዳን መጨረሻ የአዲስ ኪዳን መግቢያ ነው። ከዛ ወዲህም ብዙ ሊቃውንትን እነ ቄርሎስን እነ ዮሐንስ አፈወርቅን ስናይ ተምረው ገዳም ይቆያሉ፣ በኋላ ለማስተማር ይወጣሉ ወደ ከተማ። ይሄ በመጽሐፍ ቅዱስ ትምህርት የተለመደ ነው። ገዳም የቆየ እግዚአብሔርም የገለጠለት በትምህርትም ራሱን ያወቀ ወጥቶ ወደ ገዳም ያስተምራል። ዮሐንስም እንዲሁ ነው የተደረገው። ያደገው ከሕፃንነቱ ጀምሮ በምድረ በዳ ነው ብቻውን። እናቱ ሙታበትም በዚያው አጋዘን እያጠባችው ነው እንግዲህ ያደገ። ከማንም ጋር አልኖረም። ግን የማስተማር ጊዜ ሲደርስ ወደ ከተማ ውጣ አስተምር ነው የተባለ። በዚያው ሰማዕትነትን ተቀብሎ ሙቷል ማለት ነው። ስለዚህ ዮሐንስ እየበላ እየጠጣ ሳይሆን ሳይበላ ሳይጠጣ እያስተማረ ቢመጣ ጋኔን አድሮበታል ብላችሁ ሰደባችሁት። የሰው ልጅ እየበላ እየጠጣ ቢመጣ ከኃጢአተኞች ከቀራጮች እንዲሁም ከዘማውያን ጋር የሚበላ የሚጠጣ እንደውም ነዋ በላኢ ወሰታይ ወይን ወይን የሚጠጣ ምግብ የሚበላ ብላችሁ ሰደባችሁት እና የእነሱን የልባቸውን ደንዳናነት ነው። ኢየሱስ ክርስቶስ እየበላ እየጠጣ ነው የመጣ። የሰው ልጅ እያለ እሱን ይጠራል። ጌታችን ኢየሱስ ክርስቶስ ከእመቤታችን ስለተወለደ ከሰው ተወልዷል። ከእመቤታችን ስለተወለደ የሰው ልጅ ብሎ ራሱን ይጠራ ዘንድ አያፍርም። ምክንያቱም ፍጹም ሰው ፍጹም አምላክ ነው የምንለው ኢየሱስ ክርስቶስ እና እንደውም በሐዲስ ኪዳን ወልደ እግዚአብሔር ከሚለው ወልደ ጓለመሕያው የሚለው ነው የሚበዛ። ወደ 70 ጊዜ ወልደ ጓለመሕያው ተብሎ ተጽፏል። ወልደ እግዚአብሔር የሚለው ደግሞ 40 ጊዜ ብቻ ነው። ስለዚህ የሰው ልጅ እየበላ እየጠጣ መጣ እና በላተኛ ብላችሁ ሰደባችሁ ሲል እኔ እየበላው እየጠጣሁ መጣሁኝ ሰደባችሁኝ። አሁን ሳይበላ ሳይጠጣም ሲያስተምራችሁ ዮሐንስን ነቅፈውታል። ክርስቶስም እየበላ እነሱን መስሎ በፍቅር ለመሳብ ቢመጣ አሁን ነቅፈውታል። ይህ ምንን ያሳያል? የአይሁድን ልበ ጠማማነት ነው። እንደውም እኮ ሀላይነ ለክሙ ወይ ዘፈንክሙ ሙሾ አጣንላችሁ እናንተ ግን አላለቀሳችሁ ይላችኋል። እዚያው አከታትሎ ይህ ማለት ምን ማለት ነው? እውነቱን ነገርናችሁ፣ ትምህርተ ወንጌልን አስተማርናችሁ፣ እናንተ ግን ወንጌልን ልትቀበሉ አልቻላችሁም። ከዛ ይልቅ ዮሐንስን ጋኔን አድሮበታል፣ እኔን ደግሞ የሚበላ የሚጠጣ ብላችሁ ወደ መስደቡ ሄዳችሁ ብሎ ወቅሷቸዋልና የአይሁድን ጠማማነት ነው የሚገልጥልን ማለት ነው። እዚሁ የማቴዎስ ወንጌል ምዕራፍ 9 ላይ ከቀራጮችና ከኃጢአተኞች ጋር አብሮ ለምን ይበላል ብለውም ጠይቀው ነበር። እዛው ላይ ጌታ ኢየሱስ ክርስቶስ መልሶ እንዲህ አላቸው ይላል፣ ህመምተኞችን እንጂ ባለጤነኞችን ባለመድኃኒት አያስፈልጋቸውም ብሎ መለሰላቸው ይላል። እንግዲህ ጤነኛና በሽተኛ ያለበት ምክንያት ይኖረዋልና ምን ለማለት ነው? አዎ፣ አሁን ይህን ያደረገው እዚሁ ምዕራፍ 9 ላይ ከቁጥር 11 ጀምሮ ከቁጥር 9 ጀምሮ ነው ማቴዎስን የሚያገኘው። አልፎ ሲሄድ ከዛ አገኘውና ጠራው። ተከተለኛለው ተከተለይ ካልከኝስ ወደ ቤቴ ግባና ተጋበዝልኝ አለው። የዚህን ጊዜ ወደ ማቴዎስ ቤት ገባ። እንግዲህ ማቴዎስ ቀራጭ ነው። ቀራጮች ተሰበሰቡ፣ ዘማውያን የተባሉም ተሰበሰቡ፣ ጸሐፍት ፈሪሳውያን የሚጠሏቸው ኃጢአተኛ የተባሉ ሁሉ ተሰበሰቡ። ቀራጮችን የሚጠሏቸው ትርፍ ስለሚወስዱ ነው።
እነሱ ፈሪሳውያን እኛ ጻድቃን ነን፣ ጾአሚዎች ነን፣ ጸላዮች ነን፣ እግዚአብሔርን ደጀም እንጠናነን ብለው ቀራጮችን ይጸይፋሉ፣ ዘማውያንን ይጸይፋሉ፣ ኃጢአተኛ የተባሉትን ሁሉ ይጸየፉ ነበር። ክርስቶስ ደግሞ የመጣው ኃጣንን ለመጥራት እንጂ ጻድቃንን ለመጥራት አይደለም። ጻድቃንማ ምንድነው? በሊቁ ቅዱስ ዲዮስቆሮስ በቅዳሴው እስመ ለነ ለኃጣን ለመምሐርከነ ውእታ አሚረ ተሰመይ መሐሬ፣ እኛን ኃጣንን ብትምር እኛን ጊዜ መሐሬ ትባላለህ፣ ወለ ጻድቃን ሰምግባሮ ሙትምህሮም ወትየሶም በከመ ጽድቆም፣ ጻድቃንን ግን ከስራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ ነው የሚለው። እና መድኃኒዓለም ኢየሱስ ክርስቶስ የመጣ ለኃጣን ነው፣ እሱን ለሚፈልጉ። ይህ ማለት ምንድን ያላቸው እኮ እሱ ህሙማን ይፈቅድ ወላ አቃቤ ስራ ዋኮጥውያን፣ ባለመድኃኒትን የሚሹት በሽተኞች እንጂ ጤናሞች አይደሉም። እንግዲህ ሐኪም ቤት የሚሄድ የታመመ እንጂ ጤናማ ሰው አይሄድም። መድኃኒት ያለው ራሱን ነው። አዎ መድኃኒት ነው እኮ እሱ ራሱ። ኢየሱስ ማለት መድኃኒት ማለት አይደለ? መድኃኒዓለም መድኃኒት። እና እኔን መድኃኒታቸውን የሚሹኝ ኃጣን ናቸው። በምሳሌ ነው እየነገራቸው ያለ። በኃጢአት በሽታ የተያዙት በኃጢአት የተጎዱት ኃጣን መጸባሃን ዘማውያን እኔ ያስፈልጋቸዋለሁ። እናንተ ደግሞ ጻድቃንን ብላችኋል፣ በቃ አላስፈልጋችሁም ብሎ እነሱን ነው ጻድቃን ብሎ የሚጠራቸው። ግን ምጸት ነው፣ ውስጡ ምጸት ነው። እነሱ እኮ ጻድቃን አይደሉም ፈሪሳውያን። ምክንያቱም እሱን ሊገሉት እየፈለጉ ነው። ጻድቅ ሰውን አይገድልማ። ጻድቅ የሰውን ስም አያጠፋም። ጻድቅ ሰውን በከንቱ አይከስም። ክርስቶስን በከንቱ ይከሱታል። የማይገባ ጥያቄ ይጠይቁታል። ሊገድሉ ይፈልጉታል። ሶስት ጊዜ እኮ ሊገድሉት ነበረ፣ እየተሰወራቸው ሄደ ነው የሚለን። ተራራ ላይ አውጥተው ሊገፉት ሲሉ ተሰውራቸው ሄደ። ስለዚህ ህሙማን የተባሉት ኃጢአተኞች፣ ጻድቃን የተባሉት ደግሞ ፈሪሳውያን፣ ጽድቅን የማይፈልጉ በራሳችን ጸድቀናል የሚሉት። በመዝሙረ ዳዊት መዝሙር 49 ላይ ይሰቲ ደመ ጠሊ፣ የፍየልም ደም አልጠጣም፣ እይበል ስጋ ላይም የላሙንም ስጋ አልበላም፣ እንደውም ይህ ሁሉ የምታቀርቡትን ሁሉ አልቀበልም። እስመዚያ የወቱ ሁሉ ዓለም በምሉ፣ ዓለም በምሉ የኔ ነው። ከበደል ሳትነጹ ምረ ሳታደርጉ ለወንድሞቻችሁ መልካም ነገር ሳታደርጉ የምታቀርቡትን መስዋዕት አልቀበለውም እያለ ዳዊትም አስቀድሞ ይናገር ነበር። በዳዊት እግዚአብሔር ይናገር ነበርና እዚህም ምሕረት ማድረግ እንደሚገባ መስዋዕት ከማቅረብ ይልቅ ምሕረት ማድረግ። ምሕረት ማለት ምጽዋት መስጠት፣ ለሰዎቹ መራራት የሚገባ የበለጠ መሆኑን ከኦሪት ጠቅሶ ነገራቸው ማለት ነው። ይገርማል። ከዚህም ደግሞ ቀጥሎ ምን አላቸው? ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አለ መጨረሻ ላይ ሲደመድመው። እንግዲህ አሁን ጻድቃን በዛን ጊዜም ነበሩ፣ ኃጣንም ነበሩ። እነዚህን ለመለየት ነው ይህንን ቃል ያላቸው። ጻድቃን ንስሐ እንዲገቡ አይጠበቅባቸው፣ ምክንያቱም አስቀድሞ ራሳቸውን ስላዘጋጁ ንስሐ ኃጢአት ሲሰሩ ንስሐ እየገቡ መስዋዕት እያቀረቡ ራሳቸውን እየቀደሱ እነ ኢዮብ ኖረዋል። ግን ንስሐ ያልገቡ በኃጢአት ብቻ የኖሩ ብዙ ኃጣን ነበሩ። እዛው አብረው ይበሉ የነበሩት በማቴዎስ ቤት ጸሐፍ እኒ ቀራጮችም ዘማውያንም ኃጣንም የሚባሉት ኃጢአተኞች የሚባሉት በዚያው ስለነበሩ እነዚህን ነው ልጠራ የመጣሁት ለንስሐ፣ ንስሐ እንዲገቡ። ትምህርቱም እኮ ዮሐንስም በማቴዎስ ወንጌል ምዕራፍ 3 ላይ ነሱስ መቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የሰበከ። ጌታችን ኢየሱስ ክርስቶስም በዚሁ በማቴዎስ ወንጌል ምዕራፍ 4 ላይ ዮሐንስ ወደ እስር ቤት ከገባ በኋላ ስብከቱን ሲጀምር መንግስተ ሰማያት ቀርባለችና ንስሐ ግቡ ሳይለውጥ፣ ደቀ መዛሙርቱንም ሲልካቸው በማቴዎስ ወንጌል ምዕራፍ 10 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ ብላችሁ ስበኩ ነው ያላቸው። መንግስተ ሰማያት በልጅነት ማለት ነው። እንግዲህ መንግስተ ሰማያት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለች ነው። መንግስተ ሰማያት የምትገኘው ልጅነት ያገኘ ሰው ነው። ልጅነት ደግሞ የሚገኘው በሃይማኖት ነው። አምኖ ሲጠመቅ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የሆነ ደግሞ የእግዚአብሔርን መንግስት ይወርሳል። ስለዚህ ንስሐ ለኃጣን እንደሚያስፈልጋቸው እንጂ ለጻድቃን ንስሐ እንደሚያስፈልጋቸው ላስተምር አልመጣሁም ብሎ በጊዜው የነበሩትን ነው። በጊዜው የነበሩትን እነሱም ደግሞ ጻድቃን ነን እኛ ንስሐ አያስፈልገንም እያሉ ስለነበረ እነሱንም ለመገሰጽ ጭምር ነው እየነገራቸው የነበረ። ይህ ለኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ለዛሬው ለእኛስ ምን ያስፈልጋል? ዛሬም ቢሆን ንስሐ የሚያስፈልገው ለኃጢአተኞች ነው።
ኃጢአት ላልሰራ ሰው ንስሐ ምን ብሎ ይገባል? እርግጥ ነው ሁልጊዜ ራሱን ለእግዚአብሔር እያስገዛ በትርምት በጾም በጸሎት ተወስኖ መኖር ይጠበቅበታል። ጻድቅ የተባለ ሰው ባዶ መሆን የለበትም። ምክንያቱም መንፈስም ከመወጣ ከሰው ከወጣ በኋላ የርኩስ መንፈስ ያውር በዶ ወደ ምድረ በዳ ይሄዳል። ወደዚያ መኖሪያ ይፈልጋል። መኖሪያ ሲያጣ ውሃ ይሆንበትና ተመልሶ ወደ ወጣበት ሰው ይመጣል። ያንን ሰው የተለሰነ የተለቀለቀ ያማረ ባዶ ቤት መስሎ ያገኘዋል። ይህ ማለት ከጾም የተለየ ከጸሎት የተለየ ከምጽዋት የተለየ ከምህረት የተለየ ከትህትና ከፍቅር የተለየ ግን እኒን ሁሉ የማያደርግ ክፉም ያላደረገ እንደው ባዶ። ምክንያቱም መከላከያው መጾም ነው። መከላከያው ፍቅር መያዝ ነው። መከላከያው በሰላም መኖር ነው። እና ባዶ መሆኑን ሲያይ ይመጣና ከሱ የሚከፉ ሰባት አጋንንትን ይዞ ያድርበታል። ለዛ ሰው እንደውም ከቀደመው ክፋቱ የኋላ ይብስበታል ይላል። ስለዚህ ኃጢአት ካልሰራሁኝ ምን ችግር አለ ወደ ቤተ ክርስቲያን ባልሄድ? ኃጢአት ካልሰራሁኝ ሰውን ካላማሁኝ ምን አስፈለገ ባልጸልይ? ኃጢአት ካልሰራሁኝ ምን የሚያስፈልገኝ ነገር የለም። በቃ ጸበል መጠመቁ፣ ምህረት ማድረግ፣ ምጽዋት ማድረጉ እኔ ኃጢአት ካልሰራሁኝ አያስፈልገኝ ማለት አይቻልም። እነዚህ ጻድቃን የሚባሉትም ኃጢአት የማይሰሩትም ሰዎች በጎ ስራ ያስፈልጋቸዋል። ኃጥአን ደግሞ ንስሐ መግባትና ንስሐ ከገቡ በኋላ ደግሞ በጎ ስራ መስራት፣ ቀኖናቸውን መፈጸም፣ ስጋውን ደሙን መቀበል ያስፈልጋቸዋል። እና በአሁኑ በሐዲስ ኪዳን ሁለቱም በጥንቃቄ ሊኖሩ ያስፈልጋል። ውድ ተመልካቾቻችን፣ አሁን እየተነጋገርን ያለ ነው ስለ ጾመ ሐዋርያት ነው። ማስታወቂያ ሰምተን እንመለሳለን። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ጊዜና ወራት ይመጣል፣ ያን ጊዜ ደግሞ ይጾማሉ ብሏቸው ነበር። እንግዲህ ጾመ ሐዋርያት ከዚህ የሚጀምርበት ምክንያት መነሻው ይሄ ነው። ይሄን እንዴት ያብራሩታል? መልካም። እንግዲህ ጾመ ሐዋርያት ጾም እንደሚያስፈልግ ሐዋርያትም ጾም እንደሚጾሙ ያስተማረበት አንቀጽ ነው ይሄ። የዮሐንስ ደቀ መዛሙርት መጡና እኛና ፈሪሳውያን ብዙ ጾም እንጾማለን፣ በኦሪቱ ያለው ስምንቱን አጽዋማት እንዲሁም ብዙ እንጾማለን፣ ዋርዳ ይከሰ በፎይ ጾሙ፣ ያንተ ደቀ መዛሙርት ግን አይጾሙም ብለው ነው የጠየቁት። እንግዲህ በጊዜው እነሱ የብሉይ ሕግ ተሰርቶላቸዋል። ለምን አሁን ደቀ መዛሙርቱ ያልጾሙበት ምክንያት ክርስቶስን እየተከተሉ ነው። ክርስቶስ የመጣው ደግሞ አዲስ ኪዳንን መስርቶ ያን የፈሪሳውያንን ሕግ ለመሻር ነው። ሕጉን ለመሻር ስንል ትምህርቱን አይደለም። በመስቀል ራሱን መስዋዕት አድርጎ የሚያቀርብላቸው መሆኑን ነው እያስተማረ ያስከተላቸው። እና እነዚያ መጥተው እንደነሱ እንዲጾሙ ነው የፈለጉ። በዚህ ጊዜ ምን አለ እሱ? ኢይክሉ ደቂቁ ለመራዊ ጸዊመ ወላህወ አምጣናሃሎ መራዊ ምስሊሆሙ። ሙሽራው ከነሱ ጋር ሳለ የሙሽራው ሚዜዎች ሊያዝኑ ሊጾሙ አይገባቸውም። ሐዘንም አይገባቸውም፣ መጫወትን ያለባቸው ጾምም አይገባቸውም። እስከ አሰት ይሉታል፣ እስከ ሶስተኛው ቀን፣ እስከ ሰባት ቀን፣ እስከ አርባ ቀን እያሉ እያወራረዱ ይተረጉሙታል። ጾም የማይጾምበት የሙሽራው ጋር ያሉ ሚዜዎች የማይጾምበት ከእሱ ከተለዩ ግን ይጾማሉ። በሶስተኛውም ቀን ተለይተው ከሄዱ ይጾማሉ ማለት ነው። ስለዚህ ይህ ሀምሳውን ቀን ነው አሁን ሙሽራው ከእነሱ ጋር የነበረበት ያላቸው ሀምሳውን ቀን ያካትታል። እሱንም ያካትታል። ሁለት አይነት ነው ትርጉሙ። ሙሽራው ከነሱ ጋር ሳለ ሊጾሙ ሊያዝኑ አይገባቸውም ብሎ በምሳሌ ነው የነገራቸው። ሙሽራ የተባለ ክርስቶስ ነው። መራዊ ሀለ ቤተክርስቲያን፣ የቤተክርስቲያን ሙሽራዋ ይለዋል። ሙሽሪት የተባለች ደግሞ ቤተክርስቲያን ናት። እና ሚዜዎች የተባሉ ደግሞ ሐዋርያቱ፣ ዮሐንስም ነግረናል እኔ ሚዜ ነኝ ብሎን የለ። ስለዚህ ደቀ መዛሙርት ሚዜዎች ናቸው። ሚዜ ስራው ምንድን ነው? ሙሽራይቱን ለሙሽራው ማገናኘት ነው ስራው።
እነዚህ ሐዋርያት ደግሞ ስራቸው ምንድነው? ቤተክርስቲያንን ከመሽራው ከክርስቶስ ጋር አናገናኘን ነው። እየሰበኩ እያስተማሩ እያጠመቁ ወደ ቤተክርስቲያን ወደ አንድነት ያመጡ የክርስቶስ ሙሽራ ማድረግ ነውና ለዚህ ነው ሚዜ ብሎ የሚጠራቸው። ከዚህ በኋላ ግን ሙሽራው ከነሱ የሚወሰድበት ዘመን ይመጣል፣ ወራት ይመጣል፣ ያን ጊዜ ይጾማሉ አላቸው። ይመጣል ያለው የመጀመሪያ በሞት የሚወሰድበት ጊዜ ክርስቶስ 3 ቀን አክፍለዋል ጾመዋል ማለት ነው። በሞት ከነሱ ተለየ እስከ ትንሳኤው ድረስ 3 ቀን አከፈሉ ጾሙ። አንዱ ይሄ ነው። ሁለተኛው በእርገት ከነሱ የሚወሰድበት ጊዜ ይመጣል። ክርስቶስ ካረገ በኋላ በ10ኛው ቀን መንፈስ ቅዱስን ይልክላቸዋል። መንፈስ ቅዱስን ተቀበለው ወዲያውኑ ጾምን የሚጀምሩ መሆኑን ሲያስረዳቸው ሙሽራው ክርስቶስ ከነሱ የሚሄድበት ጊዜ አለ። የሚወሰደው በምንድነው? በእርገት ያርጋል። ካረገ በኋላ እነሱ ይጾማሉ ብሎ ለነዚያ ለዮሐንስ ደቀ መዛሙርትና ለፈሪሳውያን ገልጦ ነገራቸው ማለት ነው። ሐዋርያት ጾም አሳይተውናል፣ እኛም ዛሬ እየጾምን ነው ማለት ነው። ጾመ ሐዋርያት ሁለት ነገር ይዞ ነው የሚመጣው። አንዱ ጾመ ሐዋርያት ያው ሰኞ ይጀምራል፣ ጾመ ድህነት ደግሞ ረቡዕ ይጀምራል። ሁለት ነገሮች ይዘው ይመጣሉ። ምንድነው የዚህ ሚስጥር? ጾመ ድህነት ለራሱን ችሎ ነው የሚታየው። ጾመ ሐዋርያት ጳራሊጦስ እሁድ አክብረን ወዲያውኑ መንፈስ ቅዱስን ተቀብለው ወደ መብላል ሄዱ። ጾም ነው የጀመሩት። አንደኛ ስለሰጣቸው ጸጋ፣ ስለተቀበሉት የመንፈስ ቅዱስ ጸጋ እግዚአብሔርን ለማክበር ለማመስገን ነው። ሁለተኛው ደግሞ ጾመው ጸልየው ወደ ስብከት ለመውጣት ነው። ይህንንም የምንረዳው በርናባስና ሳውልን ለዩልኝ ባለ ጊዜ መንፈስ ቅዱስ በሐዋርያት ሥራ ምን አደረጉ? ጾመው ጸልየው እጃቸውን ጭነውባቸው አሰናበቷቸው ይላል። ለአገልግሎት ሲወጡ መጾም ስላለባቸው፣ ለአገልግሎት ሲወጡ ጸልየው መሄድ ስላለባቸው መንፈስ ቅዱስን ተቀበሉ። ወዲያውኑ ወደ ማስተማር አልሄዱ፣ ዕለቱን ሰኞን ጾም ጀመሩ። ከዚያ ጾማቸውን በአሁኑ በቀመሩ በድሜጥሮስ ቀመር ይወጣል ይወርዳል፣ ሊረዝም ይችላል ሊያጥር ይችላል። 40 ነው ግን ጾም የመጀመሪያው። እንደ ጌታ ኢየሱስ ክርስቶስ እንደ አምላካቸው ማለት ነው። እሱ ተጠምቆ ሳይውል ሳያድር ሄደ። ስራውን የጀመረው በጾም ነው። ይህንን ከዛ ጋር ቢገናኝ ሁልጊዜ መንፈሳዊ ነገር የሚጀመረው ድልም የሚመጣው በጾም በጸሎት ሲጀመር ነው። መምህራቸውም እሱ አይደለ? እሱ ነው መምህራቸውም። እሱ እንደተጠመቀ ወደ ገዳም ገባ። ዕለቱን ሳይውል ሳያድር ስራውን በጾም ጀመረ። ከጾም በኋላ ነው መጥቶ ማስተማር የጀመረው። 3 ዓመት ያስተማረ ማለት ነው። እነሱም መንፈስ ቅዱስን ከተቀበሉ በኋላ ወዲያውኑ ጾም ነው የጀመሩት። ጾም ጸሎት፣ አስቀድሜ እንዳልኩት ለምስጋና ስላደረግላቸው ነገር ለማመስገንና እግዚአብሔርን ለማክበር ደግሞ ጾመው ጸልየው ወደ የሀገረ ስብከታቸው ዕጣ በዕጣ ብለው ተካፍለው ወደ የሀገረ ስብከታቸው ለመሄድ የሚቀድመው መጾም ነው። ሲሄዱ የሚጠብቃቸው አለ። አሕዛብ አሉ፣ ጣዖት አምላኪዎች አሉ፣ የጣዖት አገልጋዮች አሉ። ከዚያ ህዝቡን እያታለሉ የሚበሉ ስላሉ እና እዚያ ሁሉ ያ ምግባቸው ሲቀርባቸው ዱላ አለ፣ ሰይፍ አለ፣ መሰቀል አለ፣ መገረፍ አለ። ያንን የሚችሉት ጾመው ጸልየው መንፈስ ቅዱስን ተቀብለዋል። እነሱ መንፈሳውያን ሆነዋል። ነገር ግን መጾም ደግሞ አለባቸው፣ መጸለይ አለባቸው። ስለዚህ ጾመው ጸልየው ነው ወዲያውኑ ወደ አገልግሎት የገቡት ለማለት ነው። በፍትሐ ነገሥት አንቀጽ 15 ላይ 7ቱ አጽዋማት ተደንግገዋል። በጾመ ነቢያትና በጾመ ሐዋርያት ላይ ልዩነት አለ እና አንጾምም የሚሉ አሉ። እና እንግዲህ ነቢያት ከጾሙት ሐዋርያት ከጾሙት እነሱን ያጸና እግዚአብሔር እኛንም እንዲያጸና በረከታቸውን መቀበል ሲገባን የሚበሉ አሉ። አሁን የጾመ ሐዋርያት ሰኔ የጾም መጣ ሲባል አይጾሙም። ይሄ ምንድን ነው? ምንስ ይላል? ችግሩ ምንድን ነው? ጾምን ከመጥላት ነው እንጂ ጾሙ ጠቃሚ መሆኑን ያውቃሉ። የጾመ መቼም እንደሚጠቀም ያውቃሉ። ዘጾመ ወጸለየ ወሰአለ እሙነ ይነስእ ውስቴቶ እኮ ነው። የጾመ የጸለየ የለመነ ዋጋውን ያገኛል ተብሏል።
ግን እነዚህ ሰዎች ስጋቸው ደክሟል ስለዚህ በመክንያት መብላት ነው የሚፈልጉት እንደውም አንዳንዶቹ የካህን ጾም ነው የባይታይ ጾም ነው የሽማግሌ ጾም ነው ይያሉ ለሰው ያከፋፈሉ ያድላሉ እነሱ ግን አይጾሙም ሐዋርያት መንፈስ ቅዱስ ወርደላቸው እንደጾሙ እኛም መንፈስ ቅዱስ በ40 በ80 ተሰጥቶናል በ40 በ80 ልጅነትን ያገኘ ሰው ሐዋርያት የጾሙትን ጾም ሐዋርያት የሰሩትን ስርዓት ማክበርና መከተል ግዴታው ነው ስለዚህ በፍታ ነገስትም ሰለስቱም ይህንን ሲወስኑ ከሰባት አመት ጀምሮ ያለ ኦርቶዶክሳዊ ክርስቲያን ሰባቱን አጾማት መጾም አለበት የገሌ የሚባል ነገር የለም ስለዚህ ቤተክርስቲያን የወሰነችውን ጾም አለ መጾም በራሱ ስተት ነው አንዱ ስተት ነው እንዲሁም እዚው ላይ ሚስትም ጾም ባለሚበላም አለ እና ከባልና ሚስት እንኳን ጭምር ልዩነት አለ እዚህ ላይ አው አይቻለም እሱም አይቻለም ምክንያቱም አንድ ስጋ ናቸው ሲበሉም ባንድ ላይ ነው መብላት ያለባቸው ሲጾሙም ባንድ ላይ ነው መጾም ያለባቸው ስለዚህ በቤት ውስጥም የተለያየ ምግብ ነው የሚቀርበው ማለት ነው ይሄ ደግሞ ምንድነው ወይም እሷ አላመነችም ወይም እሷ አላመነም ከመነታቸውም ላይ ችግር አለ ማለት ነው ስለዚህ የሚበላው ሰው መክሮ አስተምሮ መጾም እንዳለበት አስረድቶ ያበነሳቸው ተገቢ እንዳልሆነ ነግሮ ሁለቱም መጾም አለባቸው እንጂ አንዱ ይበላ አንዱ መጾም አይችልም ይሄ ደግሞ እርስ በርሷ የምትለያይ መንግስት አትጸናም ትዳሩም አይጸናም እኮ ስለዚህ ይሄ በቤተክርስቲያንም የተከለከለ ነው አበንሳውም ምንን አበክሮ ሊመክራቸው ያስፈልጋል ማለት ባረጀ ልብስ አዲስ ራፊ የሚያኖር የለም ሲል ብሉይ ኪዳንም አዲስ ኪዳንንም አብሮ የሚያገናኝበት መንገድ ይኖር ይሆን ማየት ይቻላል በብሉይ ኪዳን ያለ ሰው አዲስ ኪዳንን መጠበቅ አይችልም ለምን አዲስ መሆን አለበት ልጅነትን ማግኘት አለበት ለዚያ ነው ሐዋርያት በዛ ዘመን እኮ ገና መንፈስ ቅዱስ ስላልወረደ እነሱም ገና ልጅነትን ስላላገኙ አዲስ ፍጥረትም ገና ናቸው ለዛ እኮ ነው ትንሳኤውን ነግሯቸው አላምን ይሉ የነበረ እንደውም ሴቶች ሁሉ ተነስተዋል ብለው ሄደው ሲን እንዴ አላመኑም ያ ሁሉ የሆነ የነበረው መንፈስ ቅዱስን ስላልተቀበሉ ነው እንደውም ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ወመጽዮ ውእቱ ያዘክረክሙ ኩሎ ዘነገርኩክሙ እሱ በመጣ ጊዜ የነገርኳችሁን ሁሉ ያሳስባችኋል ነው ያላቸው መንፈስ ቅዱስ ጳራሊጦስ በመጣ ጊዜ ስለዚህ አዲስ ራፊ የተባለው ጾሙ አዲስ ወይን የተባለው ጾሙ ህጉን መጠበቁ አሮዬ ልብስ የተባለው የሐዋርያት አካላቸው የመንፈስ ቅዱስ ሳይቀበሉ ሳይታደሱ የነበረው ህይወት ነው በዛ ህይወት ግን ጾምን መጾም አይችሉም ያላቸው በጥቅሉ አሁንም ይሄንን ወዳኝ ሆኖ ስናመጣው ደግሞ ባሁንም ሰዓት ጾም መጾም የማይፈልጉ ሰዎች መንፈስ ቅዱስ የተለያቸው ናቸው መንፈስ ቅዱስ ያላደረባቸው ሰዎች ናቸው መንፈስ ቅዱስ ያደረባቸው ጾም ሊጾም አይችሉም ማለት ያላቸው እንግዲህ ወይን አዲስ ወይን ያለው እኮ ጾሙ ነው አሮያ ማድ ያለው ደግሞ ወይ ማሮየ ረዋት ያለው አካላቸው ነው ይደክማሉ መንፈስ ቅዱስን መቀበል አለባቸው መንፈስ ቅዱስን ከተቀበሉ ደግሞ እነሱ ይታደሳሉ አዲስ ፍጥረት አዲስ ናቸው አዲስ የሆነ ደግሞ አዲሱ ረዋት ወይ ማዲሱ አቅማዳ አዲሱ ቀርበታ የሚሉት በገጠሩ አነጋገር ወይኑን እንዳይፈስ ይጠብቀዋል ማለት ነው እነሱ ከታደሱ መንፈስ ቅዱስ መጾም ይችላሉ ብሎ ነው ጌታችን ኢየሱስ ክርስቶስ ለነዚያ ለጥያቄ ላቀረቡ ሰዎች መልሰላቸው መልእክታችንን ለማጠቃለል ጾመ ድህነት ከጾመ ሐዋርያት ጋር አብሮ ይመጣልና ጾመ ድህነት ማለት ምን ማለት ነው መልካም የድህነት ትርጉሙ የድህነት ጾም ማለት ነው ለምንድነው የድህነት ጾም የተባለበት ሲባል የሚጀምረው ረቡዕ ነው ስለዚህ ረቡዕ ጌታችን ኢየሱስ ክርስቶስ አይሁድ ጌታችን ኢየሱስ ክርስቶስን ለመስቀል አይሁድ ምክረ ሞቱን የፈጸሙበት ቀን ነው። ስለዚህ የክርስቶስ ሞት ለሰው ልጆች ድህነት ነው። የክርስቶስ መሰቀል ለሰው ልጆች ከሲኦል ወደ ገነት የመውጫ መሰላል ነው ማለት ነው። ስለዚህ ጾመ ድህነት የምንለው ክርስቶስ ሊሞት የተመከረበትን ቀን ምክረ ሞቱ የተፈጸመበትን ቆርጠዋል አይሁድ በቃ መግደል አለብን ብለው የወሰኑበት ቀን ለክርስቶስ ሞቱ ለኛ ደግሞ ምናችን ነው ድህነታችን ነው እንደውም
ይትባረክ እግዚአብሔር ዘሰማይ ህማማት ሁሉ ክብረ ወስባተ ዮሐንስ አፈወርቅ የልጁን ሞት ለኛ መዳህነት ለኛ ክብር ያደረገ እግዚአብሔር ይመስገን ይላል። አሁን ክርስቶስ እየሞተ እኛን ጻርቃለን። ክርስቶስ እንዲሞት ይሞት በቃ እየተፈረደበት በሱ እየመከሩ የኛ ድነት ይከናወናል ማለት ነው። እሱ እንዲሞት ሲወስኑ እኛ እንደምንድን ደግሞ ተረጋገጠ። ከዚያ በኋላ እሱ አልተከራከረም ምንም አላለም። ቶሎ እኛን ለማዳን ስለሚፈልግ አልተከራከራቸውም። አርብ ደግሞ ድህነታችን የተፈጸመበት ነው። ጾመ ድህነት እሱም ሁለት በቃ ተረጋገጠ። እንደ ዳን ተረጋገጠ። በመስቀል ላይ ደሙን ሲያፈስልን ስጋውን ሲቆርስልን በዘጠኝ ሰዓት ደግሞ ወደ ሲኦል ወርዶ ነፍሳትን አወጡ ወደ ገነት ሲያስገባ ድህነታችን ተረጋገጠ። ስለዚህ ጾመ ድህነት የሰው ልጆች የዳኑበት ሰላም ያገኙበት ከኃጢአት የተለዩበት ያየ ብሉይ ዘመን የተሻረበት የክርስቶስ ሞቱ ምክረሞቱ የተፈጸመበት ስለሆነ ረቡዕ ምክረሞቱ የተፈጸመበት ብለን ለእኛ ሲል እንዲሞት አይሁድ መክረው ቁርጥ ውሳኔ ወሰኑ። ስለዚህ በአንተ የተወሰነው ለእኛ ድህነት ነው። ረቡዕና አርብን እኮ የምንጾምበትም ዋናው ዓላማው ይሄ ነው። የተደረገልን ነገር ላለመዘንጋት ለማሰብ ለእኛ መዳን ክርስቶስ ተሰቅሏል። ለእኛ መዳን አይሁድ መክረውበታል። ለእኛ መዳን በይሁዳ ተላልፎ ተሽጧል በማለት ነው ረቡዕና ሮቡን የምንጾማቸው። ስለዚህ ይህንን ያሰበ ሰው ደግሞ ሁልጊዜ ክርስቶስን በህሊናው ስሎ መኖር አለብን። ምናልባት እንዲያው ረቡዕና አርብ የተመረጠበት ምክንያት ይኖረው ይሆን? ጌታ የድህነትን ድህነት ያደረገበት ረቡዕና አርብ የመረጠበት ምክንያት ይኖረው ይሆን? የአርቡ ምክንያት አለው። የረቡዕ ግን አይሁድ በዓል ወደፊት ስለሚመጣ ቶሎ ለመስቀል ስለፈለጉ ነው። አርብ ቀን ተፈጥሮ ልጅነቱን ያስወሰደ አዳምን አርብ ቀን ተሰቅሎ ልጅነቱን ለመመለስ አርብ ተሰቅሏል። የአርቡ ምክንያቱ ይሄ ነው ማለት ነው። መምህራችን፣ የመጨረሻ ስለ ጾመ ሐዋርያት መልእክት ታለወት? እሺ፣ አመሰግናለሁ። እንግዲህ ለምእመናን ያለኝ መልእክት ለሁላችንም ማለት ነው ከራሴ ጀምሮ ጾመ ሐዋርያት ይሁን ሌሎችም አጽዋማት ቤተ ክርስቲያን የወሰነቻቸውን ጾሞች በሚገባ መጾም መቻል አለብን። ጾም ደግሞ ስንጾም እስከ 9 ሰዓት ቅዳሴ እስከሚወጡ ሰዓት መሆን አለበት። እንደውም አባቶቻችን የሚሉ ጾም ባይሆንም ሳይርባችሁ አትብሉ ነው የሚሉት። ካህንም ከሆነ ቅዳሴ ሊታጎል ይችላል። ወደ ቤተ ክርስቲያን ስትሄድ በልታ አትሄድ። ምእመናንም ቢሆኑ ጸበል ጸዲቅ ልትቀምሱ ትችላላችሁና ሳትበሉ ነው መቆየት ያለባችሁ ይላሉና ጾም ሳይሆን እንኳን ሳይርበን መብላት የለብንም እንኳን ጾም ሆኖ ማለት ነው። ስለዚህ ስንጾም እስከ 9 ሰዓት ወይም እስከ ቅዳሴ መውጫ ድረስ መጾም እንዳለብን፣ ይሄ የገሌ ጾም ነው ይሄ የገሌ ጾም ነው እያልን ደግሞ መከፋፈል የለብንም። ከ7 ዓመት ጀምሮ ያለ ልጅ ሰዓቱ ሊለያይ ይችላል እንጂ ህፃናት ከሆኑ እስከ 6 ሰዓት፣ ወጣቶችና ሽማግሌዎች ደግሞ እስከ 9 ሰዓት፣ ከ7 ዓመት ጀምሮ ያለ ልንጾም ታዝዟል እና ሁላችንም መጾም መቻል አለብን። ጾመ ሐዋርያትን ሳንከፋፍል መጾም አለብን። ሁላችንም ጾመን የበረከት ሰዎች እንድንሆን ደግሞ እግዚአብሔር ይርዳን እላለሁ። መምህራችን፣ ቃለ ሕይወት ያሰማልን። እናመሰግናለን። በሌላ ርዕስ እስክንገናኝ እስከዛው በጣም አመሰግናለሁ። ውድ ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት አክብረን እንግዲህ ሰኔ 6 ጾመ ሐዋርያት ገብቷል። ዛሬ ደግሞ ሰኔ 8 ቀን ጾመ ድህነት ተጀምሯል። ስለዚህ በዚህ ከሰኔ 6 ጀምሮ እስከ ሐምሌ 4 ድረስ ያለውን ጊዜ በጾም በጸሎት በምህላ በሱባኤ እንድናሳልፍ መልእክታችን ነው። ለዛሬው በዚህ ተሰናበትናችሁ። አመሰግናለሁ። ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73 74 40
75 بأواش بانك 01 32 05 50 39 98 00 بوغاغن بانك 08 98 05 67 30 3 01 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።